አሁን እንግዲህ ሆስፒታል ነው ያለሁት፣ ምንም እየሰሩ አይደለም። ምን ብለን ቁጭ ብለናል። ያው እንግዲህ ይሄ ነው ሆስፒታሉ ማለት ነው። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ያው ቅድም እንዲያሳየኋችሁ ሆስፒታል ነበርኩ ከሰዓት ብለውኝ መልሼ መጥቻለሁ። ልጅ እንዲያለ ስቢ ብዬ ማለት ነው ከትምህርት ቤት ይመጣል። ስለዚህማ የጧት ስለነበረ የተሰዓት ስባል እኔ መጣው ማለት ነው። አሁን ልሂድ ያልሂድ እያልኩ ነው ማለት ነው። ባባብረ ሄደል ያለ እንሂድ እንዴ? ታየሽ ዋረታዩ አሞኝ እኮ ነው አሁን እንትን ነው። እሺ ያኔ ወገቤን ይዞኛ ውጋት ምናምን ስትጠርገው ይዞኛ ነው የሚሽ ተጎነብሽ። አዎ አንተ ለዛ ታይቸ ነው ማለት በዛ እኮ ነው። ግን ሆስፒታል ያለ ሰው ሲጀምር ማለት ነው ወላሂ በጣም ሆስፒታሉ ሞልቷል። ሁለተኛ ነገር ደግሞ እያስተናገዱ አይደለም። ትልቁ ሐኪም ቤት ላ የሚወልድና የሚመረመር እኮ ይለያያል። የሚወልድ ተታች ነው የሚታዩት ደግሞ ላይ ነው። ግን ምንም እያስተናገዱ አይደለም። በዛ ላይ ደግሞ የሳይነታይዘር ሽታ ነው ያለው። እኔ አሁን ያንን ሽታ አሁን ሳስበው እንዴት ነው አሁን መልሼ የምሸተተኝ። በዚህ ላይ ደግሞ ዩቱብ ላይ የዩቱብ ተከታታይን አገኘኋት። ዩቱብ ተከታታይ እዛ የሆነች ልጅ ናት። ከዛ አገኘኋት እንዲያጋጣሚ። ግን ዩቱበር አይደለችም እመጣለሁ ብላለች ማለት ነው። እሷም ከሰዓት ተበብላለች እዚህን የዘነ ልታይ ወላሂ ስልክ ቁጥር ተቀያየር ምናምን ተቀያየራችሁ በአጋጣሚ ተገናኝ። ደስ የሚለው ነገር ማለት ነው እሷም ነብሰ ጡር ናት። ወላሂ የስንት ወር ናት? እሷ ስድስት ወር ስንት ልጅ አለ? የመጀመሪያዋ ነው ነው አንቺ ስንት ያለሽ? የመጀመሪያዋ ነው እና ዲስ ብሏታ ነው ለህ እና ገና ስታይ ከዛ እኔ ነበርኩ ፊት የተጠራሁት። ከዛ ምን አለች መሰለን፣ ግን ሰውን ግን እንዴት ነው ሰው የሚገምተው? በአላ ቪዲዮ ላይ የሚያውን ሰዎች እና በአካል ሲያገኙን የሚያውን ሰዎች አንድ አይደሉም። ሰላም ትይኛለሽ አለችኝ። ችግር አለው ሰላም ብለሽ ምናምን አልኳት እኔ። ከዛ የሆነ ኩራተኛ በቃ የሆነች ነገር እንደዚህ ሰው አግኝታ ሰላም ማትል አድርጌ ነው አለች። ማስብሽ ወላሂ የሰው አስተሳሰብ እኮ የሰው አስተሳሰብ በጣም ይለያያል፣ በጣም ይለያያል። ከዛ ስናወራ ቆይ ስልክ ቁጥር ተቀያየር ወግድ በር ነው ቤቴ አለች። አንዳንዱ ዝም ብሎ ሰላም ይልሽ ይችላል። አንዳንዱ ደግሞ ሰው ጋር ሲሄድ ትዘይር ብሎ የሚዘይርሽም አለ። ያው ግን ይችላል ወላሂ የሆነ ብዬ አለ። ኩራተኛ ነው የማደርግሽ፣ በጣም ኩራተኛ ነው የማደርግሽ። አሁን ነው የመጣሁት እና አረብ ሀገር እየከታተልሽ ነበር ልጅሽ ጋር ስትሰሪ አማርን በጣም ወደዋለሁ ምናምን ነገር አለችኝ። እና ከዛ ስልክ ቁጥር ተቀያየርን እመጣለሁኝ አይሻለሁ ምናምን ነገር አለችኝ። እና ደስ ብሎ መጣሁኝ፣ ወላሂ ደስ ብሎ ማለት ነው። እና ሰው ዩቱብ ላይ እንደዚህ እንትን ብሎ ያኔ በጣም ደስ ይላል። እንደዚህ በአካል ደግሞ ስታገኙት ያኔ በአካል ያገኝ ልክ ቪዲዮ ላይ ያለሽው እና እዛ ካሜራ ላይ ያለሽው አንድ አይነት ነሽ እያለኝ ማለት ነው። ያኔ ሳቅሽም ሁሉም አንድ አይነት ነው። እኔ እንደውም የሆነ ስትስቂ ምናምን ቪዲዮ እየተቀረሽ እያፈርሽ ይመስለኝ ነበር አለ የምትስቂው። ግን ሳቅሽ በዚህም ስን በቃ የሆነ እንጃ እንደዚያ እያልሻለኝ ሳቅሻው ነው ምናምን እና ከሰዓት ልሀር ነው እላችኋለሁ። እኛ ክትራ ሳውንድ ልነሳ ልሀር ነው እንደዋላ እየመስ እንደ ሆስፒታል እንደ የምጠላው ወላሂ ከምንም በላይ የምጠላው ምንድን ነገር ቢኖር ሆስፒታል። በዛ ላይ ደግሞ ሆስፒታል እያለ በቃ ጨርሰው ይችኑ ስልጣን እንዲሁ ማን ቢሾም ይሻል ይሆን? እንዲሁ ማንኛው እንዲሁ ሹመት ይዞ
ማንኛው ትክክለኛ sultanun የሚጠቀምበት ማን ነው? والله ኩራታቸው እዛ ሰው ታሞ እንደዛ ሀሙናን በጣም ሆነ ዝም ብሎ ውጋት ነው የሚያመኝ ቁጭ ብዬ ነው በስነ ስርዓት ቁጭ ብዬ ምናምን ግን መተው በሰው በባጃጅ መተው ባጃጁ እዛው ድሏቸው ላክን ግን እነሱ አሁን ለምሳሌ በጣም የሚያማቸው ሰዎች አሉ የሚያስጮህ ይያጮህ ራሱ መተው ወረፋ ተጠብቀው والله እሺ ቆይ በእንትን የቱልካል እንዴ ሰው ምን ሆኖ ከኔ በኋላ አለች አሁን እኔ ተጠራሁኝ እኔ ተጠርቼ ከኔ በፊት ይማለችው ትልቅ ሴት ናት እሷም በጣም አሟታል ዘጠነኛዋ ገብቷል መውለጃዋም ምን እንደምት ይሁን ብቻ አላቀም ብቻ ትጮሃለች ከዛ ነይ አንቺ ተራ ነኝ ልኛ አንቺ እኔ ተራ ትችላት እኔ እኮ ከሰዓት የተባልኩት ለሷ ትችላ ነው ከዛ የኔን አንቺ ነሽ አንቺ አሁን ገብተሽ ካንቺ በኋላ ያለ ነይ ቶሎ አንቺ ግቢ ካንቺ በኋላ ያሉት ደሞ ከሰዓት ናቸው አለኝ እኔን ማለት ነው ያቺም ጥቆ ተሰዓት አዎ ዝም ብሏል ከዛ አንቺ ልቀቅችላት አንቺ ተሰዓት ኮንሽ ሷውን ሆነ አዎ እርትከረሽ ከዛ የት ነሽ ሲለኝ እኔ ለምን ምን አስፈልገ የትስ ብሆናልኩት እኔ ማለት አናዲዲ የሞኩ ገና ትንስዬ ውሪ ነው ወላህ ላዚ ከዛ የት ነሽ ምናምን ሲለኝ የትም ለሆን ግን እሷን አስተናግደት እኔን ተወዋልኩ ከሰዓት እኮ ነው አንቺ እንዴት ያኔ ከሰዓት እንዴት ተስተናግደሽ ትፈልጊያለሽ አለኝ ችግር የለውም እኔ ከሰዓትም ሆነ ነገም ሆነ ከነገዴ ምን አስተናግዳለሁ ግን እቺ እናት ግን ያኔ ተወልደናለች እሷ አንተን ራሱ ተወልደሃለች አልኩት ወላህ አንተን ራሱ ተወልደሃለች እና እሷን አስተናግድኝ አልፈልግም አልኩት እኔ አሁን ከሰዓት የተባልኩበት ምክንያት እንደዚህ አይነት ሴትዮ ለቀቄ ነው እኔ ማለት ነው ወረፋ ያነሳልፍ ይሄ ከዛ ደግሞ እሷ እንደገባች ደግሞ ሌሎቹን እንዲያለ ከሰዓት ብሎ አባረራቸው በጣም የሚያመማቸው በባጃጅ ከሩቅ አገር በባጃጅ መጥተው ማለት ነው እኔስ በዚች በግሬ ነው የሄድኩት ቅርብ ነኝ ግን በባጃጅ ከሩቅ ቦታ መጥተው ምንም ሊያስተናግዶች ችግር ምንም በቀጣጣ የለም ከሰዓት ከሰዓት ማለት አሁን ምሳ በልተው ከሰዓት ማለት ነው 8 ሰዓት ላይ ያዳ ገና ያልሄዱ ወጥተው ምሳ በልተው ምናምን ወዲያውኑ ይሄንን የዶክተር ጋዋናቸው ምናምናቸውን አውጥተው እንዲያለው ልቅ ብለው ወጡ ገና 6 ሰዓት ነው ገና እናንተ ራሳችሁ አልመጣችሁም ከተተመለ በቃ ሰዓታቸው ምንም አያሳልፉም ያችናት ገባች እሷን አስተናግዶ ይወሄድም ማለት ነው እኔ ወረፋ ያለች መጣችሁ ቢያንስ እኔ እንኳን በግሬ ተራምጄ ቤት የምገባበት ቻንስ አለኝ እሷ ግን ወላህ ላዚ ምንናት ትልቅ ሴት ይገና ኮዶ በጣም ክፍቷን በጣም ታርሳለ ምናምን ነው ትጮሃለች አዎ ለጠነኛ ግንቱን ማለት ነው መጣን ይመስላል መጠኔን ጀምር እንደምን ሳይሆን የሆነ በቃ ወገቤን ወይኔ ይዝራል በቃ ላዋ ድፍቅ እንደ ለላዋ ጠብጠብ በዝብዝ ላዋ ይወርደ ነው ላይ ከዛ እናት ያንቺ ግቢ እኔ ከሰዓት መጣለሁኝ አልኳት ከዛ ሷ ደግሞ አንቺስ ቢሆን ያው ያመመሽ አይደለ በቃ እኔ ችግር የለውም ታይ እኔ ዘመድ ዘንድ ሄድ ያለሁ ምናምን ነገር አለች ከዛ ሷ ገባች እኔ መጣሁት እጭ ወረፋዬ ማለት ነው እና የኢትዮጵያ የኛ በተለይ ይሄ ወግዲ ሆስፒታል በጣም ተጀጅሏል እንደው ሁሉ ሆስፒታል ይደምጥ ነው አረ ያሉም ያ አረ እንደው አንተ ሌላ ቦታ ራስህ ወላህ ምርጥ ነው ግን ይሄ ግን እናቶች እንደዚህ እየተቀለበለቡ የሚያስፈልጋቸው ነገር ምን እንደሆነ ሳያውቁ ራሱ እኔ እንጃ ወላህ ግን የግል ሲሄዱ በጣም ይከባከባሉ ያው ገንዘብ ምናምን ስለሚሉ እግል ላይ ሄድም ሰው ያለ እንጂ ትወጂ እግል ነው እኔ እግል ነው የምፈልገው ኮግል ነው አው ኮ እግል ኮ መውለድ የምፈልገው እኔ ሲጀምር እግል ነው የሚወጣው ገንዘብ ነው ግን የምትወጣው እዛ በነፃ ነው ግን በጣም እንግልታት ያለ በቃ በደንብ አስተናግዱም ሰው አይመስሏቸውም ልክ የሆነ አንተ ሰው እንዴት ነው በጣም ከባድ ነው ገባ ግን ስለሆነ ግን እኮ አይደለም ነፃ ስለሆነ ቀብረር ብሎ በቃ ኮ ነፃ ስለሆነ በቃ ቀብረር ስለሚለው ኮ ቀብረር በቃ ኮ ነፃ ስለሆነ ኮ ነው ዝም ብለው እኔ والله እኔ እንጃ የግል ሆስፒታል በጣም ነው የሚያስጠላኝ ሆስፒታል ይሄርኩኝ አሁን እንዴ ነው አሁን ምንድነው ብር ማን ነው የሚከፍላቸው መንግስት ነው የሚከፍላቸው አዲስ አስተማሪ እንዴ ሆን እሱ እንደው ባባሻው ጥብ ይሆንም በደም ማጣው والله ደሞ ጨርሰው ውሪ ሳናሽ ጀር ግን والله ያችን ስልጣን ብለው ያ አላህ ያችን ስልጣን ብለው እኔ ዶክተር ሆን ያ አላህ ሌላ ይሄ ዶክተር እኔ ግን አስተናግድ ያለው
ተበጣግባለህ እዛ ስገባል ጂ ብታያቸው እነዚህ ያረን ያልጠግብ ረባባ ሩዝ ወረረ ሩዝ ወረረ ወዱ ረሰው እና ይሄን ይመስላላችኋለሁ። ሀባይቤ ዱአ አድርጉልኝ። የኛ ሀገር ሆስፒታል እኔ እንጃ በጣም ነው የሚያስጠላው። በነገራችን ላይ አላህ እኔ እንጃ ብቻ ምን እንደምላችሁ አላህ በሰላም ይገላግለኝ። አላህ በሰላም ሁለት ያድርገኝ። አሞኝ አድሮ ብሄድ ብሄንን አይቼ መጣሁኝ። ከሰዓት አለኝ እኔ ወረፋ ያለቅቄ ለሌላ ሰው መጣሁ ማለት ነው። ከሰዓት እንግዲህ አሁን እኔ ቅርብ ስለሆንኩኝ ከሰዓት ልጄንም አበላልቼ ምናምን ብዬ ከሰዓት እሄድ ያለሁ ማለት ነው ኢንሻአላህ። እና ዱአ አድርጉ እላችኋለሁ። ሀባይቢ መልካም ጊዜ ይሆናላችሁ። በያላችሁበት አላህ ይጠብቃችሁ እላለሁኝ። ሰላም አለይኩም ረህመቱላሂ ወበረካቱ።